ውድ የራዲዮ ነጋሽ ተከታታዮች እንዴት ሁላችሁ አምስታችኋል? ይሄ ለተማክሰኞ ዜና ወጃ ሰዓታችን ነው። ዜናውን የማሰማችሁ ከደራሊ ነኝ። በቀደም አርስተ ዜናዎቹ ባለፉት 24 ሰዓታት ውስጥ በተደረገ 3775 የላብራቶሪ ምርመራ 185 ሰዎች የኮሮና ቫይረስ እንደተገኘባቸው ጤና ሚኒስቴር አስታወቀ። ግብጽ ከህዳሴ ግድብ ጋር በተያያዘ ለአረብ ሊግ ያቀረበችውን የውሳኔ ሐሳብ ጅቡቲ፣ ሶማሊያና ኳታር ተቃወሙ። ኢትዮጵያ በቅኝ ግዛት ወቅት የተደረገን ስምምነት እንደ መደራደሪያ ሐሳብ ማቅረብም አግባብ አይደለም አለች። የወላይታ ብሔራዊ ክልላዊ መንግስት ቅድመ ዝግጅት ስራ ከወዲሁ እንዲጀመር የወላይታ ዞን ምክር ቤት አስታወቀ። በሱዳን የኢትዮጵያ መከላከያ ኃይል ድብደባ ፈጽሟል ሲል ኢጂፕት ኢንዲፔንደንት ዘገበ። ትግራይ ክልል ምርጫ እንደሚያደርግ ማስታወቁን ተከትሎ ወደ ትግራይ ክልል በተካለሉ አካባቢዎች ምርጫው እንዲታገድ ተጠየቀ። ፖለቲከኛና አክቲቪስት ጀዋር መሐመድ አቶ ገዱ አንዳርጋቸው ለጸጥታው ምክር ቤት የላኩት ደብዳቤ ቁርጠኝነት ይጎለዋል አለ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የስራ አስፈጻሚ ደሞዝ ላልተወሰነ ጊዜ ማቆሙን አስታወቀ። ሳውዲ አረቢያ በሐጅ ተጓዦች ላይ ገደብ ጣለች የሚሉት ናቸው። ወደ ዝርዝር ዜናዎቹ። በኢትዮጵያ ተጨማሪ 185 ሰዎች በኮሮና ቫይረስ ተያዙ። ባለፉት 24 ሰዓታት ውስጥ ለ3775 ሰዎች በተደረገ የላብራቶሪ ምርመራ 185 ሰዎች የኮሮና ቫይረስ ተገኝቶባቸዋል ሲል የጤና ሚኒስቴር አስታወቀ። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 4848 ደርሷል። ናሙናዎቹም ከ11 የጤና ተቋምና 19 ከማህበረሰብ የተወሰዱ መሆናቸውን የጤና ሚኒስቴር አስታውቋል። በሌላ መልኩ በትላንትናው ዕለት 115 ሰዎች ማለትም 81 ከአዲስ አበባ፣ 23 ከአማራ ክልል፣ 6 ከኦሮሚያ ክልል፣ 2 ከሐረሪ ክልል፣ 2 ከቤኒሻንጉል ጉምዝ እና 1 ትግራይ ክልል ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 1412 ደርሷል። በአራት ሰዓት ውስጥ ምንም ህይወቱ ያለፈ የቫይረሱ ተጠቂ አለመኖሩም ተነግሯል። ግብጽ ከህዳሴ ግድብ ጋር በተያያዘ ለአረብ ሊግ ያቀረበችውን የውሳኔ ሐሳብ ጅቡቲ፣ ሶማሊያና ኳታር ተቃወሙ ሲል ፋና ብሮድካስቲንግ ዘገበ። ግብጽ ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ለአረብ ሊግ ያቀረበችውን የውሳኔ ሐሳብ ጅቡቲ፣ ሶማሊያና ኳታር ተቃውመውታል። የአረብ ሊግ አባል ሀገራት ሚኒስትሮች አስቸኳይ ስብሰባ በዛሬው ዕለት በማካሄድ ላይ ይገኛል። የአረብ ሊግ በስብሰባው ግብጽ ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ለአረብ ሊግ ያቀረበችውን የውሳኔ ሐሳብ ሀሳብን ጨምሮ የሊቢያ ጉዳይንም በመመልከት ላይ ይገኛል። በዚህም ስብሰባ ላይም የሊጉ አባል ሀገራት የሆኑት ጅቡቲ፣ ሶማሊያና ኳታር የግብፅን የውሳኔ ሀሳብ እንደማይቀበሉት አስታውቀዋል። ኢትዮጵያ በቅኝ ግዛት ወቅት የተደረገን ስምምነት እንደ መደራደሪያ ሀሳብ ማቅረብም አግባብ አይደለም አለች። በቅኝ ግዛት ወቅት የአባይ ወንዝ መነሻ የሆነችውን ኢትዮጵያን ባገለለ መልኩ የተደረገን ስምምነት እንደ መደራደሪያ ሀሳብ ማቅረብም አግባብ አይደለም ተብለዋል። ኢትዮጵያ በህዳሴ ግድብ ዙሪያ ያላትን አቋም በድጋሚ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባሳወቀችበት ወቅት ከግድቡ ጋር በተያያዘ ምንም አይነት የሰላምና ጸጥታ ስጋት ካለም ሁልጊዜ የኃይል አማራጭን ለመጠቀም ስታስፈራራ የኖረችው ግብጽ ለዚህ ተጠያቂ እንደምትሆን ገልጻለች። የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ለጸጥታው ምክር ቤት በላኩት ደብዳቤ ኢትዮጵያ እየገነባች ያለችው ግድብ የታችኛውን ተፋሰስ ሀገራት እንደማይጎዳና የሰላምና ጸጥታ ስጋትም አለመሆኑን በድጋሚ አረጋግጠዋል። ግብጽ በሶስቱ ሀገራት መካከል እየተካሄደ ያለውን እና ያልተቋጨውን ድርድር ወደ ጎን በመተው ባለፈው ቅዳሜ ለሁለተኛ ጊዜ ለጸጥታው ምክር ቤት ያቀረበችው ጥያቄም አግባብ እንዳልሆነና ኢትዮጵያ በዚህ ድርጊት ማዘኗን የገለጸችው። ከዚህም ባለፈ የግብጽ አካሄድ ኢትዮጵያ ላይ ያልተገባ የፖለቲካና ዲፕሎማሲ ጫና ለማሳረፍ የመሞከር ነው ብለዋል። ኢትዮጵያ አሁንም በፍትሐዊ ተጠቃሚነት ላይ የምታደርገውን ድርድር የመቀጠል ፍላጎት እንዳላትና የትኛውንም የተፋሰስ ሀገራት ጥቅም በማይጎዳ መልክ ግድቡን ለማጠናቀቅ ያላትን ቁርጠኝነት ለምክር ቤቱ አረጋግጣለች። የወላይታ ብሔራዊ ክልላዊ መንግስት ቅድመ ዝግጅት ስራ ከወዲሁ እንዲጀመር የወላይታ ዞን ምክር ቤት አስታወቀ። የወላይታ ዞን ምክር ቤት አራተኛ ዙር ሰባተኛ የስራ ዘመን ሁለተኛ አስቸኳይ ጉባኤ መርሃ ግብር ላይ በ7 ነጥብ የተነሱ አጀንዳዎችን በስፋት ተወያይቶ
በሙሉ ድምጽ አስደቀዋል። በእለቱም የወላይታ ብሔራዊ ክልላዊ መንግስት እርምዝግጅት ስራ ከወዲሁ እንዲጀመርና ለዚሁም ማስፈጸሚያነት የሚል ጽፈት ቤት እንዲዋቀር ጠይቋል። በመንግስት ደረጃ የኦሞቲክ ተናጋሪዎች በአንድ ክልል ለማደራጀት የወጣው ጣጫ ዙሪያ ተወያይቶ የህዝቡ ጥያቄ የክላስተር ወይም የማዕከል ጥያቄ ሳይሆን የወላይታ ብሔራዊ ክልል ብቻ ነው በማለት አሳስበዋል። ምክር ቤቱ ለህዝቡ ጥያቄ ፌደራል መንግስት አስቸኳይ ህገ መንግስታዊ ምላሽ እንዲሰጥና የወላይታ ተወላጅ የሆኑት የክልል ምክር ቤቱ አባላት በወሰዱት እርምጃ ዙሪያ የክልል ምክር ቤት እና የፌደራል መንግስት በአስቸኳይ እንዲወያይ ሲል ምክር ቤቱ አስታውሷል። ምክር ቤቱ በመግለጫው የደቡብ ክልል ልዩ ኃይል ላይ እምነት እንደሌለውና በዚህም አስፈላጊ የሆነ የጸጥታ ሰላም የወላይታ ህዝብ የወላይታ ፖሊሶች ያካባቢ ሚሊሻዎች መጠበቅ አለባቸው በማለት አስገንዝበዋል። ትግራይ ክልል ምርጫ እንደሚያደርግ ማስታወቁን ተከትሎ ወደ ትግራይ ክልል በተካለሉ አካባቢዎች ምርጫው እንዲታገድ ተጠየቀ። ከአማራ ክልል ባልተገባ መንገድ ወደ ትግራይ ክልል በተካለሉ አካባቢዎች ምርጫ እንዳይካሄድ የእገዳ ጥያቄ ሊያቀርብ መሆኑን አብን አስታውቋል። የንቅናቄው ምክትል ሊቀመንበር አቶ ዩሱፍ ኢብራሂም እንደተናገሩት የአማራ ህዝብ ግዛቶች በነበሩትና በትግራይ ክልል አስተዳደር በማናለብኝነት ያላግባብ በተወሰዱት አካባቢዎች ማለትም በወልቃይት፣ በሁመራ፣ በራያ፣ በጠገዴ፣ በጠለምትና በመሳሰሉት አካባቢዎች ምርጫን እንደምንወዳደር በማኒፌስቶአችን አስቀምጠናል ብለዋል። የአማራ ብሔራዊ ንቅናቄ ፌዴሬሽን ምክር ቤት ምርጫው የኮሮና ቫይረስ ስጋት መሆኑ ካቆመ ከ9 ወር በኋላ ይከናወናል ሲል ያሳለፈውን ውሳኔ እንደሚቀበለውን ገልጿል። ኢህአዴግ በማናለብኝነት አማራን በመበደል ግዛቶቹ ተወስደው የተጠቃለሉበት ሂደት የድርድር አካል እንዲሆን አንፈልግም ሲሉ አክለዋል። በትግራይ ክልል በርካታ ሰብአዊ ጥቃቶች እየተፈጸሙ እንደሆነ የገለጹት አቶ ዩሱፍ በፌደራል መንግስት የማስቆም ስራም እየተሰራ አለመሆኑን ጠቁመዋል። ብልጽግና ከህወሓት ጋር ፍቺ እንዳከናወነ ያነሱት አቶ ዩሱፍ ከዚህ ቀደም ጅምላ ግድያውንና ማፈናቀሉን አይቶ እንዳላየ በማለፍ ሽፋን እንደሰጠ ሁሉ አሁንም ራቁቱን የወጣ የመብት ጥሰቱን ቁጭ ብሎ እንደታዛቢ ተመረከተ ይገኛል ብለዋል። ኢትዮጵያ ቀጣይነትና ብልጽግና ከመንግስቱም በላይ አደጋ ላይ ወድቋልና መንግስት ቸልታውን መተው አለበት ብለዋል። በሱዳን የኢትዮጵያ መከላከያ ኃይል ድብደባ ፈጽሟል ሲል ኢጂፕት ኢንዲፔንደንት ዘገበ። ጋዳሪፍ በመባል በመተጠራው የሱዳን ግዛት እንዳስታወቀችው የኢትዮጵያ መከላከያ ኃይል በሱዳን ጦር ካምፕ ውስጥ ጥቃት ፈጽሞብኛል ብላለች። የጋዳሪፍ ራስገዝ ነስርዱን አብዱል ቀዩም በኢትዮጵያ መከላከያ ሰራዊትና በሱዳን ጦር መካከል የተኩስ ልውውጥ መደረጉን ገልጸው የኢትዮጵያ መከላከያ ሰራዊት በየአመቱ የክረምት ወራት እንዲህ አይነት ጥቃት ይፈጽምብናል ያለው አስተዳደሩ በጥቃቱ አንድ ሱዳን ወታደር ክፉኛ ከመቁሰሉ ውጪ የደረሰ ችግር አለመኖሩን አውስቷል። አንፋል የጦር ካምፕ ለወታደራዊ አገልግሎት ጥሩ ቦታ ላይ የሚገኝ መሆኑና ኢትዮጵያ ቦታውን ትፈልጋለች ሲሉም አክለዋል። በምስራቅ ሱዳን የምትገኘው ጋዳሪፍ ግዛት በተኩስ ልውውጥ ወቅት ከተጎጂው ወታደር በተጨማሪ ቤቶች መቃጠላቸውን የዓይን እማኞች ጠቅሰዋል ሲል ኢጂፕት ኢንዲፔንደንት ዘግቧል። ፖለቲከኛና አክቲቪስት ጃዋር መሐመድ የአቶ ገዱ አንዳርጋቸው ደብዳቤ የውሃ ሙሌትን ጊዜ በተመለከተ ቁርጠኝነት ይጎለዋል አለ። አቶ ጃዋር ዛሬ ባስነበበው ጽሑፍ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ለግብጽ መልስ እንዲሆን ለጸጥታው ምክር ቤት የላኩትን ደብዳቤ አነበብኩት። በደንብ የተጻፈ ደረጃውን የጠበቀ መከራከሪያ ነው የቀረበው። ነገር ግን በውሃ ሙሌት ጉዳይ ላይ መልሳለስ ይታይበታል። እንደ ከዚህ በፊቱ በዚህ ክረምት መሙላት እንደምንጀምር አስረግጦ ቁርጠኝነታችን አልገለጸም ያለ ሲሆን ይህም የሚያስከትለውን ጉዳት ሲያስረዳ ግብጾችም ሆነ ድጋፊዎቻቸው ይህን እንደ አቋም መልሳለስ በመውሰድ የባሰ ጫና ሊጨምሩ ይችላሉ ነው ያለው። እናም ግድቡ በተያዘለት እቅድ መሰረት በሐምሌ ወር መሞላት እንደሚጀምር እቅጩን መንገሩን መቀጠል በጣም አስፈላጊ ነው። ይህ ግድብ ዘንድሮ መሞላት ካልተጀመረ መቼም አይሞላም፣ ምክንያቱም ጫናው እየባሰ ስለሚሄድ በሚል የጉዳዩን አሳሳቢነት አጽንኦት ሰጥቶታል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የስራ አስፈጻሚ ደሞዝ ላልተወሰነ ጊዜ ማቆሙን አስታወቀ። ምክር ቤቱ ጉዳዩ የስራ አስፈጻሚ ደሞዝ ላልተወሰነ ጊዜ ማቆምን ይመለከታል በሚል ርዕስ በጻፈው ደብዳቤ እንዳመለከተው ከዛሬ ሰኔ 16 ቀን 2012 ጀምሮ በአማካሪ ድርጅቶች የተጠኑት ጥናቶች ጸድቀው ወደ ስራ እስኪገቡ ድረስ የዑለማና የቦርድ ስራ አስፈጻሚ ደሞዝ ከፍተኛ ከመሆኑም ጋር ተቋሙ አቅም ያጣና የአሰራር ስርዓቱ የተስተካከለ ባለመሆኑ ክፍያው እንዲ
ሊቆም የተደረገ መሆኑን አውቃችሁ አስፈላጊውን ተዛዝ እንድትፈጽሙ አሳስባለሁ ብለዋል። ምክር ቤቱ የሥራ አስፈጻሚ ደሞዝ ላልተወሰነ ጊዜ እንዲቆም ምክንያት ብሎ ካስቀመጣቸው ነገራቶች መካከል አንደኛ፣ እስካሁን ድረስ የምክር ቤቱ ሥራ አስፈጻሚ የተቋሙን አቅም የሚመጥንና ያገናዘበ በጥናት ላይ ተመርኩዞ የጸደቀ የደሞዝ ስኬል ያስቀመጠ ባለመሆኑ፣ ሁለተኛ፣ አዲሱ የለውጥ አመራር የዑለማና የቦርድ ስራ አስፈጻሚ ወርሃዊ የደሞዝ መጠን በወቅቱ በጊዜያዊነት የተወሰነ በመሆኑ፣ ሶስተኛ፣ የተቋሙን የአሰራር ስርዓት፣ የሰው ኃይል ፖሊሲ፣ የፋይናንስ ፖሊሲና ማንዋሎች በማዘጋጀት ችግሩን ለመፍታት በዑለማና በቦርድ በጋራ ስምምነት ተደርሶበት በጀት ተመድቦ በአማካሪ ድርጅት በማስጠናት ተጠናቆ በተደጋጋሚ ውይይት ተካሂዶበት ጥናቱ ተቀባይነት ያለው መሆኑ ስምምነት ላይ ከተደረሰ በኋላ ጸድቆ ወደ ስራ እንዳይገባ ሆን ተብሎ በተለያዩ ምክንያቶች እንዲራዘምና እንዲስተጓጎል በመደረጉ፣ አራተኛ፣ ተቋሙ በቂ የገቢ ምንጭ የሌለው ከመሆኑም በላይ ያለውንም ውስን ገቢ በጠቅላላ በወርሃዊ ደሞዝ ብቻ ወጪ የሚደረግ በመሆኑና በተለይም የአመራሩ ደሞዝ ምንም እንኳ ከነበረው በግማሽ እንዲቀንስ ቢደረግም አሁንም የሀገሪቱን የኢኮኖሚ ደረጃ ያላገናዘበ የተቋሙን ቁመና የማይወክልና ስራውና ክፍያው ተመጣጣኝ ከመሆኑ አልፎ ከፍተኛ ክፍያ በመሆኑ፣ አምስት፣ አዲሱ የዑለማና የቦርድ ስራ አስፈጻሚ በኃላፊነት እንዲያከናውን ከተሰጡት ዋና ዋና ስራዎች መካከል ከክፍለ ከተማ ወረዳና መስጂድ ማደራጀት እንዲሁም ትክክለኛ ምርጫ ተካሂዶ ቋሚ አመራሮች በህዝብ እንዲመረጡ ለምርጫዎቹ ሁኔታዎችን ማመቻቸት ሆኖ ሳለ እስካሁን ድረስ ስራ አስፈጻሚ ምክንያት ሊሆን በማይችል ጣልቃ ገብነቶች በማስተናገድ ምክንያትና ጉዳዩን የህዝብ አደራ መሆኑን በመዘንጋትና አንድ አመት ሙሉ በማባከን ኃላፊነቱን መወጣት ባለመቻሉ፣ ስድስት፣ አዲሱ የዑለማና የቦርድ ስራ አስፈጻሚ በስድስት ወራት ጊዜ ውስጥ የተሰጠውን ኃላፊነት አጠናቆ እንዲያስረክብ የተሾመ ቢሆንም ኃላፊነቱን በተሟላ ሁኔታ ሳይወጣ አንድ አመት የሞላው በመሆኑ ነው ብለዋል። ሳውዲ አረቢያ በሀጅ ተጓዦች ላይ ገደብ ጣለች። ሀገሪቱ እንዳስታወቀችው የኮሮና ቫይረስ ስርጭት መስፋፋቱን ተከትሎ በሳውዲ የሚገኙ የብዙ ሀገራት ዜጎች የሚሳተፉበት የሀጅ ፕሮግራም የሚኖር ሲሆን በቁጥር እጅግ ውስን ይሆናል ብላለች። ዜናው አበቃ።